ዛሬ በዚህ መልኩ ስለተገናኘን በመጀመሪያ ፈጣሪን ማመስገን እንፈልጋለሁ። ያው ዛሬ ተገናኘንበት ዋናው አላማ ሁላችን እንደምናውቀው በነገውለት የሰርግ ፕሮግራም ይኖረናል የኔና የሚስቴ ማለት ነው። ስለዚህ ለሚስቴ ለወይዘሪት ፍሬውት ፍትጉ ያው ጆኛ ድርሽ ነገ ጀምር አይደል? ስለዚህ እንደምታዩት እነዚህ ሁለት ሻንጣዎች ለሷ የተዘጋጁ የጥሎሽ ስጦታዎች ናቸው። ከዚህ ፊት ለፊት ከምትያቸው ሙዚዎቼ ጋር ተነጋግረን ርክክብ እናደርጋለን። በዚህ መልኩ ያው እቃዎቹ ባደራ መልኩ ወስዳችሁ ለውድ ባለቤቴ እንድታደርሱልኝ ከፍ ባለ ኃላፊነት ስለሆነ ለመገኘታችንና ለመታደላችን በጣም ብዙ ጣውረዶችን አይተን ከብዙ የእውቀት ባለሙያዎች አክቲቪስቶችና ልዩ ልዩ የስራ ድርሻ ባለአካላቶች ተወዳድረን ነው እዚህ የቆምነው አንተን ማለት ነው። መታወቅና ልዩ የሆነነት መድረግ ያለበት ይህ ፕሮግራም አጠቃላይ በዓለም መገናኛ ብዙሀን እየተላለፈ ይገኛል። ቀጥታ ስርጭት ላይ ማለት ነው።
ባብ የሆኑ ወሪቶች ማስተላለፍ ከባድ ወለቶች እንደዚህ ደግሞ በጎንደር ከተማ ላይ ያስተላልፉት ስለሚችሉ ፍራት ልጆቻችን ጠቀቅ ያለ አካሄድ ቢኖር ልዩ መልእክት አስተላልፋለሁ። አመሰግናለሁ። ከዚህ ውስጥ በመገናኛ ድርጅት ወይም ደግሞ መገናኛ ብዙሃኖች ያልኳችሁ ዓለም አቀፎቹ በተለይ ደግሞ ሲኤንኤን BBC እና አልጀዚራ በቀጥታ ያስተላልፋሉ። ስለዚህ ወደ ዋናው ፕሮግራማችን እንገባ ይችላልና የተላኩት ልዩ ስጦታዎች ያው የምታያቸው ፈጥቶች ናቸው። ምክንያቱም እንደምታውቁት አሁን ወደብ የአገሪቱን ፈጣን እድገት መሰረት አድርጎ ወደብ ላይ ከባድ የሆነ መጨናነቅ አለ። ከዛ የቀሩትን ታሳቢ አድርጉና ለፕሮግራማችን እንግባ። ልዩ ስጦታዎች ያው በእንግሊዝኛ በአብዛኛው የእንግሊዝኛ ቋንቋ ስለሚያሸንፍ ስለሚያጠቃም ብራንድ የሚባል ሰጠላቸው መሰለኝ። ልዩ የሆነ ስጦታ ነው የመጣው። ያ ልዩ የሆነ ስጦታ እንግዲህ ደግሞ በተለይ ደግሞ እህቶቻችን ያው አስተያየት ሊሰጡበት ትችላላችሁ እና ከስትይዙ ጠቀላችሁ እንዳይወጣባችሁ ጋር ሊደረግቱ ትችላላችሁ። ይህንን የተከበረ ስጦታ አቶ ወልደሰን ወልዩት ለማቅረብና እናንተም ደንግጣችሁ ጨጥላችሁ ለነበር ያው አውቀን ያለፈው አቶ ወንድሜ ነኝ አበራ ለወይዘሪት ፍሬህይወት ፍትጉ ይህ ስጦታ ይሰጥልኝ ብለው እንደነገርናችሁ ያን ውጣ ውረድ ወደን ወጠን ይሄን ልናስረክብ ይፈቀድልን አባቶች፣ እህቶች፣ ወንድሞች እና ጥሪ የተደረግላችሁ ወይም ደግሞ ከኛ ጋር የመጣችሁ የተከበራችሁ እንግዶች እንድትፈቅድልን ስንል በአክብሮት እንጠይቃለን። ይሄ የመጣው ፓሪስ ነው። አይተው ታውቁም ራሱ አይናቸው ቤተሰብ ይቁጠር ግን እንዳያጭበረብሩ ነው። የመጡበት ሀገራትን ለመግለጽ ከውጭ ከመድረክ ጀርባ ሆኜ አዳምጫለሁ። አውቃችሁታል። አሁን እንደገና መድገም አያስፈልግም። ይህ ያው እንደምታዩት በጣም ሚዜዎቹ እርግጠኛ ነኝ አለባበሱን አይችሉበት
ልዩ ፕሮግራም የሚለበስ ያለበሰችው ልብስ ነው።
ላፕቶፕ እንዳይመስላችሁ በደንብ ግልጽ ነው። አሁን ይሄ ሚዲያው በጣም ለአጠቃላይ ላሉት አለማደር ለሚከታተሉት በጣም ጅግነባ ለየት ያለ ቃላት ብሩ የሚያስተባብሉ ያለ እሄ ደግሞ ቀድም ከሰጠናችሁ ስጦታ
መቼም ሴቶች ልጆቻችን እንደምትሉት መቋቋል የግል የሚባል ታክት ፕራይቬሲ ቢዘኛ ባገራችን የግል ከዚህ ተቸግረናልና ይሄን ነገር አውጣችሁ አሳዩ ብትሉ በጣም ሰግጂ በዙ ጥሩ አይደለም አውጣችሁ ይዩት አውጣው እሺ ሰርፕራይዝ የመጨረሻው እንግዲህ በቸር በጣም እንደደከማችሁ እንደሰለቻችሁ ከግንዛቤ ውስጥ አስገብተናል። ይሄ መቸ ምን ማድረግ አልችል አሁን የመጨረሻ ነው። የመጨረሻው ደግሞ አጠቃላይ እሱ የመጨረሻው ነው። ይህን ልዩ የሆነ ስጦታ መቼም ለመክፈት በጣም ያዳግታል፣ ይከብዳል። እጀም ከብዶኛል፣ ተቀጥቅጠው እያያችሁ ጊዜስትከስትናመመረቅ እንደሚከፍል አንዳቸው ነው ግን ስፍራው ተሳደ ነው ጻራው ነው ማለት ምን እናርግ እንዴ እናውቃለን። ይሄ በትንሹ ነው። ይሄ የብ ላይ ምን ቀርቷል ይላል መልሽ ልንስ አልቀረ እንጂ በጣም ብዙ በቃላት ለመግለጽ የሚያቀር በጣም ብዙ ብዙ ይቀራል። ያን ሙሽሪትና ሙሽራው በሚስጥር ይዘውት ይሄን ነገር ደከማችሁና ይሄን ነው ሰምታችሁ ሙሽሪት ደስማችሁ ግራሙን ተንገራችሁ ዲሬክተሩ ታይት በኪ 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 በጣም አላችሁ በሚገርም ተበዝ ይሄን ዘራ በዛ ይሄን አሁን በዛ ይሄን አዲስ የመጣው በጣም ዘመናዊ ነው ስራ። ይሄን በደስታ ተቀበሉ። መተንተንም አያስፈልግም። አይናችሁ ያው ያን ታሰማ ነው
በጣም ይገርማል። አረ ተሎ ለምን ሌላ ጥያቄ እንዳጠይቁ ነው ያሉት እንዴ? መሄድ ለመቀበል እንዳላችሁት ወንድሞቻችን መመረቅ ለመረከብ ይመስለኛል። እንደኛ ከነገርናችሁ ባለሙያዎች፣ ምሁራኖች፣ ልዩ ልዩ አክቲቪስቶች ጋር ተወዳድረው ሲያቆሙ ማለት ነው ማለት ነው። I'm going to go to the hospital.
Thank you.